የሚገርማችሁ ነገር ይህን ትሪፕ ፎር ዘ ፓስት 7 months ፖስትፖን ያደርጉ ነበር። ከዛ ፋይናሊ ጊዜ አግኝቼ ዋይ ኖት ኢንስታንታኒየስ የሆነ ትሪፕ ወደ ድሬዳዋና ሀረር ሄደን ብዬ ወሰንኩ። ከአዲስ አበባ ወደ 500 ኪሎ ሜትር የምትርቅ ከተማ ስትሆን ቶታሊ የተለየ ኤንቫይሮንመንት ነው ያለው። ሰው፣ ምግቡ፣ ወይዘሩ፣ ካልቸሩ እንዳለ የተለየ ነበር። የሚገርማችሁ ነገር የሰው አወራር ራሱ የተለየ ነው። በጣም ከገረሙኝ ነገር መካከል ከተማ ውስጥ የሚታየው የኪነ ህንጻ ጥበብ ነው። የግሪክ፣ አረቢያን፣ የህንዶች እና የመሳሰሉት ኢንፍሉዌንስ በጣም ይታይበታል። መንደሮቹ ላይ የሚታየው ደማቅ ቀለማት የሰዎቹን ባህሪ እና ህይወት ላይ ራሱ ተጽዕኖ ያለው የመሰለ ነበር። ቀፊር ድሬዳዋ ውስጥ ከሚገኙ የገበያ ማዕከሎች ውስጥ አንዱ ነው። ይህ የገበያ ማዕከል የጠዋት ገበያ ሲሆን ሰዎች ወደ ቦታው ፀሐይ ሳትወጣ በፊት መጥተው ያላቸውን እቃ ይሸጣሉ። ቀፊር ድሬዳዋን ሙሉ ሙሉ ይገልጻል በኔ በኩል። ለምን እዛ የሚታየው የሰው ሁኔታ እንደነገርኳችሁ ያሉት የአርኪቴክቸር ኤሌመንቶች ራሱ ጭምር የድሬዳዋን ማንነት ይገልጻሉ ባይ ነኝ። እዛው ጎረቤት ላይ ደግሞ ሀረር ትገኛለች። ጀስት የ50 ኪሎ ሜትር ርቀት ውስጥ
the city of peace በመባል ትታወቃለች። የሰላም ከተማ። የሐረር ከተማ ከሚታወቁባት ነገሮች ውስጥ ጥንታዊ ከተማ መሆኑና የሐረር ጀጎል ግንብ ናቸው የሚጠቀሱት። የጀጎል ግንብ 5 ዋና መግቢያ በሮች ሲኖሩት በውስጡ ደግሞ ቀጫጭን የሆኑ መንገዶች አሉት። ከባህል አንጻር ከድሬዳዋ ጋር ብዙ ሼር የሚያደርጉት ነገር አለ። የከለርፉል የግንቦች አቀባብ እና የአርኪቴክቸር ላይ የሚታዩት ነገሮች ተመሳሳይ ነገር አለ። ሐረር ውስጥ ካሉ ነገራት የራምቦ ሙዚየም አንዱ ሲሆን የፈረንሳዊ ጸሐፊና ገጣሚ አርተር ራምቦ መኖሪያ ቤት የነበረ ነው። በአሁን ጊዜ እንደ ሙዚየምነትና የቱሪስት መስህብነት ያገለግላል።